منه منه وزاريت هلا بتعم تلك انقدرتوني إذا شبيني متاعش اللي أني راسي تاكو هوتيل بمتاعش هل من برندي أنا من تجري لهم الناس بتعم توشى بالناتو كهذا بقارم الجنايات بتعم يودعلو بيهونس عند زي بالبيرو يوتش انقدرام قبل تجابينو بنا قرات اللي بتلانت إنه قبل بتعم تدرستوال بتلاي بتلاي يا وهل ألباسه تشاتو بتعم ناس تدرستوالو ما كم بترفيا هوننجي كذي بتشحلوني تها بقبلاتو بتعم دسيلين بره يسرى بالدربو تشاتونو أدي سبعة هيدوال بهن دين باسي مزكاة جاندي بحالاوي فيستيوال على السلة مكافلة دوال الساتشو زيان لونجو دايس كميج أرسون نسو يانن هكنا ولالو ملكم عدرا انجي سوية زي بارفو بوت هوتيل اندي مكاتشو انجام لو هوتيل دولان عصاوك انا ينانتم تلك على فينا تالب باجو عدرا عرا نسو قلال لارغتونو يهند ساوكي يميوت يلم ايهي اميجنو هنا اندوغن هامي تايهون بنينا هندوش ورنيوش ناتوال انديت نو اونت نو اسكاون كمتا ሁለት ቀኑ አስፈላጊ ከሆነ ነገር ውጪ ምንም ነገር አውርቶ አያውቅ ይሄንን ስልሽ ደሞ ወልሽ መጠንቀቅ በጣም ጥሩ ነው እነኛ አንዳንድ ነገር አይጠፋቸው ማለት አንዳንድ ነገር ሲባል አሪ ኦኬ ያ አፋይ እሺ አረ በእናት የባዕድ አምልኮ በጣም ያዘውትራሉ ባዕድ ባዕድ ጥንቆላ ነው አና ደሞ አታይም እንደ ቆታታ ምን አይገርምህ እኔ እኮ እንደዚህ አይነት አለባበሳቸው ለጌጥና ለባህል ብቻ አይመስለኝ ነበር እሺ ባክ እናልሽ በጣም ጠንቋዮች ናቸው አሉ አሁን ህንድ የተማረ አንድ ጓደኛዬ ሲነግረኝ በየከተሞቻቸው በጣም ብዙ ጣውቶች አላቸው አሉ አይገርምህ በጣም ነው እንጂ የሚገርመው የሚገርም ነገር አሁን ስላወራው ነገር ምንም ማቀው ነገር አልነበረም ልጠይቀው እንዴ እንዴ ሃና ደሞ የሰው ሀገር ሰው ሄዶ ደሞ ኢሜጃችንን ያጥፋ እንዴ እንዴ ደሞ ግን እኔ የምለው ኔትወርክ ሰርቶለት ነው እንዴ ስልክም ይጠቀመው መሰለኝ በእናቴ ነገርከኝ ነገር ግን በጣም ይከነከነኝ ምንም አይከንከንሽ አና እንዲ ያለ የባዕድ አምልኮ እኮ ዓለም አቀፋዊ መብት እኮ ነው ያለ ሶሪ አይከንከንሽ አና እንዲ ያለ የባዕድ አምልኮ እኮ ዓለም አቀፋዊ መልክ እኮ ነው ያለው አቤት ፈጣሪ መቼ ሰይጣን ሰይጣን የህንድና የካሪ ቢባል ነገር የለው ይወልሽ አና ሰንደል አምጡ ካለ የሆነ ጭሳጭስ ነገር አጠገቡ ካየሽ ተጠንቀቂ እነተህ ነው ግን አስፈራራህ አንቺ ምን ሆነሻል ከሱ ይልቅ ምቀርብሽ ነው ያገርሽ ልጅ አለው አይደል እንዴ እኔ ምንሽ ግን ቆይ አንዴ መጣው አቤት አቤት በቃ በየቢሮውና በየአስተዳደር ስፍራው በቃ ወሬን ወደ ገደለው ይባል ነገር ይል አይፈታል አሁንም ያስተዳደረኝ አስተዳደር ይሄ ነው እንዴ እንቱ ክቡር ፕሬዝዳንት ዝም ይበሉ ጠንቋይ ተብለዋል ጥልቅ ባህር ይበላው እንዴት ያለው ሰላቢ ነው በፈጣሪ እርሶም እኮ አመኑ ሰላቢ አሉት ዳና ዱይኖዋ ዲያንቺ ዲሳው እንዳየ ሰማህ ብሎ ያወራል አሁን እሺ በምን ቋንቋ ነው ምንግባባው ወይኔ የሰውየው ልጅ ቋንቋ ከየት ይምጣው ቋንቋ መግባባ ነው ካልሆነ ግን እኔ በአማርኛ አወራለሁ እርሶ ግን በመሃል በመሃል ያ ኦኬ ያሉ በመሃል ይገባሉ ፊውቸሪንግ ማለት ነው እንዴ بيس با اوكي دي انديز نو لك بابا مشلو ارا وطاحلو بغزا جا متاو طاط ادل دي بغزا جي ما تشومكم اندي اني شوم بيالو يوردا اسداداري هوم بلو يفومني نسو اندي دمو يشومكوت يورداون حزب لما اسداداري لنداو يانو دي منا غباي وانا بريزيدنت ما صونوت منا غباي ما يبال دي هندر هونو سيتاونو بريزيدنت نتو نرسوت اندي እንዴት ይረሳል እንዴት ይረሳል ተረሳሽ ሆይ አለማህ እሱማው ዋና ስራ አይደል እንዴ እንዴት ይረሳዋለሁ እኔ መለው አሁን ምን ተሻለ ምን ይደረጋል እንግዲህ አንዴ መተናል አንመለስም ይላል እንደ ቡሄ ልጆች መጋገም ነው እንጂ እንደው ስካውን ግን እንዴት ነኝ ምኑ ታይቶ አልተናገሩ አልተጋገሩ ለምን እጋገራለሁ እናገራለሁ እንጂ እይ ዳሃና ደግሞ ያ አጉል አማረልኝ ብላችሁ ማይረባ ተረታችሁ ነው ደዚያ ታውኝ Welcome Mr. My name is Edomu Yumari. Erwam Edomu. Welcome Mr. Nice to meet you. Sayshali kara. Kazi hullu ndo zimme beles. Da? Zimme mal bal mi hona neger mebal allebet. Malati betekitu. Eshi emmelaw negeriya. Anem ko kenanto midibneñ. Ahun ndo bengilzenya biyat addfotos. Ara fatari. የዚህን እንዳዊ አፍ
ያዝልኝ እንዶ አንዲት እንግሊዘኛ ካላወራ እውነት ስለቴን አስቀባለሁ እኔ ጌታ በቃ በራሳችን ቋንቋን እንነጋገራለን በይ አሳምኙና ተነጋገሩ በኋላ ለሱ በራሳችን ስብሰባ ጠቅላላ አርጌ ሐሳቡን በቋንቋው ነግረዋለሁ በይ አው እንደሱ ነው መሆን ያለበት ወይ እሺ ዛሬ አንድ ይገባኝ ለካምጥ እንደዚህ ከባድ ነው አና አንድ ነገር ላይውጣት አንተ ብቻ አሳስብልኝ እኔ ጌታ ይሄ በቃ ትልቅ መፍትሄ ነው እናንተ በአማርኛ አውሩ በኋላ ለኔ በቋንቋ እንደምታስረጂ ንገሪ በቃ አው ባገሪቹ ይስራ ቋንቋዎች ማውራት አለብን እላለሁ ደሞ ሳይማር ነው የሚያስተዳድረን ይሉኝ ይሆን እንዴ የሴጨነቀ ነገር ነው ይበላ ከህንድ ቋንቋ ውጪ የማወቅ ግዴታ የለብኝም እኮ ቆይ ህንድኛ ከቻለስ ትርሲያ ስለማዱ ነው አይኔን አታስቀው አለ ተስፋ ተበጀ ቆፍጠን በል እንዴ ምንድነው አው አደራ አሁን ሁሉን በጥንቃቄ ማድረግ ይጠበቅብናል ኖር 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 ይቅርታ አስጠበቅኳችሁ አይደል? አረ በጭራሽ እኛም ስለ ስራችን በቂ ተነጋገርን። እንግዲህ ትልቅ ይቅርታ። ሚስተር big excuse ያው እንግዲህ እኛ የሀገር ትልቅ የህዝብ አስተዳዳሪ አይደለም? እውነት ነው። እናልሽ ይውልሻና እኛ በቢሮአችንም ሆነ ከቢሮአችን ውጪ በመናደርጋቸው ስብሰባዎች ላይ የሀገሪቱን የሥራ ቋንቋዎች ብቻ ስለምንጠቀም እንግዳው ቅር እንዳይለው Really sorry Mr. Again. Why again sorry? Because the communication language is local language. That's why again sorry. Gobez Hanna. Oh, betam kwangkwa lay betam turu nesh. Amsegnallo. No problem Hanna. Easy. All dialogue is brief. Aygermishum Hanna. Ehe ko yen ingilizenya ko ayrebe yemibalo aynetu ko no. ይገርምሻል እኔ ትምርት ቤት ያስተማረኝ አንድ ህንዳው ያስተማሪ ነበር የጥናት ወረቀት ያማካሪ ማለት ነው ግን ወረቀቱን ይማርመው ነው ነበርኩኝ አይ ጥሩ ነው በመሰረታዊ አቅጣጫችን ለከተከባባን በቀጣይ በደንብ እንነጋገራለን ይመቸኛል የዛሬው ንግግራችን በኢቨንቱ ላይ የሚጠሩት እንግዶች ላይ እናተኩራለን ያ በእኛ በኩል ዞን አስተዳዳሪው የለ ከላይ ነው ምን ጀምረው ከላይ ማለት ከፌደራል ጀምሮ ከፍተኛ የመንግስት ባለስልጣኖች ጥሪ ይደረግላቸዋል አይ ሃናዬ እንዴ የፌደራል ኃላፊዎች አሁን ለዚህ ለሽልማት ፕሮግራም ይገኛሉ ብለሽ ነው የህንድ ጠቅላይ ሚኒስትር እንደሚገኙ አረጋግጠውልናል እውነትሽ ነው እሳቸው የህንድ ጠቅላይ ሚኒስትር የቅርብ ዘመድ ናቸው አረ ሃና ይሄ ነገር ለካ በጣም ከፍ ያለ ነገር ነው እንዴ ታዲያ አባሻ በዚህ መሰለ ዝግጅት ላይ የት ሄዶ ነው አዲስ አበባ ከፌደራል ሰዎች ጋር ለመነጋገር ሄደው ነው ማምሻውን እዚህ ይገባሉ ወይ ዘንድሮ ወይ ዘንድሮ በቃ አካባቢያችን ዓለም አቀፍ ቱሪስት ልትስብ ነው እውነት ነው መሳባማ አይቀርም ከአሜሪካ የዋሽንግተን ዲሲ ከንቲባ ይገኛሉ የአንዳንድ የአፍሪካ ህብረት አባላትም ዋናዎቹ ይገኛሉ የላይቤሪያም ፕሬዝዳንት ይገኛሉ አ ጆርጅ ዊሃ ይሄ እግር ኳስ ተጫዋች የነበረው ከስፖርቱ ዘርፍማ በጣም ብዙ ሰዎች ይገኛሉ። በስፖርቱ በኩል ደግሞ ወክሎ ኃይሌ ገብረስላሴ ከነሱ ጋር ብዙ ግንኙነት እያደረገ ነው። በጣም ብዙ ሰዎች እንደሚመጡ መረጃው ደርሶናል። ይቅርታ ሃና እንዲህ ያለ ከባድ ስራ ይዛችሁ እናንተ ግን በቀላሉ ነው ተወሩት። ለሁሉም ባለቤትና ኃላፊ ተመድቦለታል ምንም አያሳስብም። ይልቅ ምንም ይልቅ የለውም ሃና በእኛ ካቢኔ ወስነን ይሰጣቸው ተብሏል። እንደው እኔ ራሴ ቼኩን ይዤ መጣሁ እኮ ነው። አለምሽ ዛሬ ነው ዛሬ አለምሽ ዛሬ ነው ዛሬ ኦሆሆ እቴ አንዬ እስኪ ጃችን ይግባ የመንግስት ቢሮን የሚፈለቅቅ ምላስ ነው ያለኝ አትቆረሪ ባክሽ አስቀድሞ ያለቀ ነገር እኮ ነው ስንት ይሰጡን ይሆን ስንት ቢሆንስ የራሳችን ገንዘብ ነው በተለያየ መንገድ ሰብስበው ወሰዱብን በአንድ መንገድ እንደገና ተቀበልናቸው አለቀ በቃ ይሄው እንግዲህ ባላቅም ይሄንን እናስረክባለን ለመነሻ 400 ሺህ ብር ከዛ በኋላ ደግሞ ቀሪውን 400 ሺህ ብር በጊዜው እናስረክባለን ማለት ነው ይሄው ቼኩ አይ ቆንጆ ቆንጆ
እኔ ወለ ስካውን አካውንታችን ውስጥ 315000 ብር ገብቷል። አንተ ደሙ ስትጠጣ እንጂ ስትበላ በቃ ትረሳለህ። 315 365 ነው። አሃ የመጀመሪያውን እኮ ያራጣውን 50000 ብር ዘንግቼው ነው። እንዴ ቆይ መቼ ልንከፍለው ነው? ለስራ ማስገጅ አይደል እንዴ ገንዘቡ ያስፈልገው? ይሄን ሁሉ ስራ ለማስገድ ባያንስ ብለ ነው? ዞር በል ባክ፣ አንድ 30 ይበቃል። ሊቀረውን መካፈል ያለብን። እሺ እንዴ ተዝረክረከ ነው ስራው መስራው? ሱፍ፣ ጫማ፣ ከረባት፣ መነጽር ብዙ ነገር ያስፈልጋል። እሱ ይወለ በስፖንሰር ይሟላል ሲሉ ነበር። ይሄ ነገር ስራ ነው ወይስ ለምን ነው መልባት ነው? በሁለቱም ያስኬዳል። ይወለ ስራ ለምን ነው በለው ስራው። እስካሁን አልደወሉም አይደል? አንተ ጋር ካልደወሉ እኔ ጋር ለምን ይደውላሉ? ያው ከኔ ይልቅ ሀናን አንተ ተቀርባት የለ? ምን ለማለት ነው? እዚህ ከሌና ከሊት የሚባል ነገር የለም። እንደ ያለ የግሩፕ ስሜት ጥሩ አይደለም። እኔ እኮ አንተና ሀና አልኩ እንጂ ሌላ ነገር እኮ አልተናገርኩም። ቀጥሎ ያለውን ሀሳቤን ተረዳውታ። እኔና ባሻ ብለ እንትን ልትል ችግር ልታመጣ አልወጣኝም። እርግጥ በመቀራረብ ከሆነ ከአንተ የተሻለ ከባሻ ጋር ቅርርብ አለኝ፣ አንተ ደግሞ ከሀና ጋር እንዳለ ማለት ነው። አልክ እኮ እቺ ጠጋ ጠጋ እቃ ለማንሳት ነው አለ ተስፋ ተበጀ ይላል ባሻ። ሰናይት ነው ያለችው። ይኸውልህ ሰናይትም ትበለው ባሻም ይበለው ዋናው ምንጩ ግን ተስፋ ተበጀ። ዛሬ በሰላም ይመለስ ይሆን እንዴ? ምን ይሆናሉ በሚያውቁት ከተማ በህዝባቸው ማለት። ባሻ ህንድ ሆኖ መውጣቱ እንዳዘነጋ በተለየ እንክብካቤ ይመጣል። ይኸውልህ የእኛ ሀገር ህዝብ ለወገኑ እንጂ እንደው ለነጭ ሆዱን ስፍስፍ ታው። እንደኛ ደግሞ ነጭን የገዛለ እንዴ? በገዛ ሀገራችን የመጣውን እኮ መተው ቀጥቅጠው አስፋልትና መንገድ አሰርተው እኮ ነው ድልድይ አሰርተው እኮ ነው የሸኙት። እሱስ ሆኗል። እነዛ ጀግኖች ስንት ታሪክ ሰርተዋል። አሁን እስኪ ማን ይሙት ነገሩ ሁሉ የተገላቢጦሽ ነው። ከሀገሩ መውጣት የማይፈልግ ማን አለ? እስኪ እኔ በበኩሌ አልፈልግም። ምን አለችኝም እያገሬ። እኔ ግን ይኸውልህ ውሸት ምን ያደርጋል? እንደው በእግረ መሄድ ትችላለህ ብባል መሸሽ ይመስለኛል በሆኑ። ይቅር ይበለ። እንዴት ሰው ጠማማ ምኞት ተመኝቶ ጠማማ ውጤት ይጠብቃል? በነገራችን ላይ ከኛ ማል ህንድ የሚሄድ ሰው ለዩና ስጡን ተብሏል። እና ማን ሊሄድ ነው? ያው እሱ በጉባኤው ይወሰናል። እንዳትጠረጥር ይህን ጉዞ እፈልገዋለሁ። ለምን? ከዚህ ኑሮ ማይሻል የለም ባክ። ከሀገር መውጣት የማትፈልገው የምየ ሀገር ልጅ ተው እንጂ። በነገራችን ላይ ግን አና ህንዶች እኮ በትምህርትና በህክምና በጣም ላቅ ያሉ ናቸው። እውነት ነው። ብዙ መረጃ እንኳን የለኝም በዚህ ረገድ እንኳን። ይኸውልሻና በእኛ በኩል ምንም ሀሳብ አይግባችሁ፣ የሚፈለገውን ነገር ጠቅላላ እናደርጋለን። ይልቅ በእናንተ በኩል አንድ ሁለት ነገር እንድታደርጊልኝ እፈልጋለሁ። ከተገናኘንበት ጊዜ ጀምሮ እያሳየሽኝ ያለሽው ትጋትና ትህትና በጣም ብዙ ነገር አስተምሮኛል። ሪሊ በጣም ይገርማል። በነገራችን ላይ ግን አንድ ነገር ልጠይቅሽ። በነፃነት ይቻላል፣ ጠይቀኝ። ይህ ህንድ አልደበረውም መቼም? በጭራሽ አታየውም እንዲህ ስራው ላይ ተጥዶ። መልካም ግን የት ነው የምትኖሪ? ማለቴ ተከራይተሽ ነው ወይስ በራስሽ ቤት? አንተ ለራሴ ብዙም ጊዜ ሰጥቼ አላቅም። ፈረንሳይ ሀገር ነው ትምህርቴ የጨረስኩት። ከዛን ጊዜ ጀምሮ ስለ መኖሪያ ቤት ብዙም ግድ ሰጥቶኝ አያውቅም። ተከራይቼ ነው የምኖረው። ሶስት ወር እዚህ ሶስት ወር እዛ ምናምን እያልኩ ስለሆነ ብዙም አይደለው። ይኸውልሽ አና ዛሬ ነው ቦታ መያዝ። ሮጠሽ ሰርተሽ ስትጠግቢ ማረፊያ ያስፈልግሻል። ለነገሩ ዱባይ ላይ ባለ ሶስት ክፍል አፓርታማ አለኝ ተከራይቶ ነው ያለው። እዚህ ግን ለምን ለራሴ እንዳላሰብኩ ብዙም አይዲያው የለኝም። ይኸውልሽ አና ለነገሩ እኛ ሀገር ላይ ዋናው ሀብት መሬት ነው። አየሽ ድብ፣ እዚህ ላይ ደግሞ የእኛ ሀገር ቢሮክራሲ ምናምን ትንሽ አስቸጋሪ ነው። ለማንኛውም እስቲ አንድ ሁለት ጉርዱ ፎቶግራፍና የሆነች ማመልከቻ ነገር ይዘሽ ነይ። አየሽ የሆነች ነገር አላጣልሽም እንዴ። እዚህ መኖሬ ታዲያ ምኑ ላይ ነው? በጣም አመሰግናለሁ። ክፍያው ስንት ይሆን? እሱን ተይው። ምን ቀላል አይደለች እንዴ? እሱ እኔ ሸፍነዋለሁ። እሱ በጣም ጥሩ ሰው ነከ። ታዲያ አንተን በምር ልርዳ? ሁለት ነገር ብቻ። መጀመሪያው በእናንተ ድርጅት ማህተም ተደርጎ ተፈርሞ በቃ ስለኛ የሆነ ነገር አለ አይደል? ገብቶኛል። የሆነውንም ያልሆነውንም አድርገን ስለ መልካም ትብብራችሁ። ሀና እባክሽን ተጠንቅቀሽ ጻፊው። ይኸው እናንተ የሚባል ነገር የለም። በቀጥታ ዋናው አስተዳዳሪ ብለሽ ስሜን ጠቅሰሽ ጻፊው። ይኸውልሽ ሀና፣ ምክንያቱም እናንተ ካልሽ ካቢኔው በሙሉ ተሰብስቦ የወሰነው አድርገው ነው የሚያስቡት። በቃ ንግረሻሉ። በዚህ ላይ ደግሞ ያው በምሳ ሰዓት ቢሮ እንደምገኝ ከቢሮ እንደማልወጣ
አላርል በቃ ሀናን አሰማምረሽ መጀመሪያ ላንተ ሳይያለው አረጊኩን ወይስ ለምን ግን ራስክ እንደምትፈልገው አርጋጽፈው አረ ሀና አንቺ ነው ምን አይነት ክፍት ጭንቅላት ነው ያለሽ በጣም ይገርማል ዛሬ ማታው ነው እኔ ጽፌ ሰጥሻለሁ አንቺ በኮምፒውተር ትተይበዋለሽ ያው እንግዲህ እዚህ አይዛፍ ችግር የለውም ጻፈውና ማህተብና ቲተር አርገን ለዞን ለክልል ለሁሉም እንበትንላለን አንዴ ምጭ በማግስቱ ለሽመተም ተጠራው በእኛ ደብዳቤ ብቻ ዶም ከቻላችሁ ይሄን ካምፓኒው ራሱ ይጻፍልኝ አይ ሱማ አንድ 15 ቀን ይፈጃል እንዴ ይፍጃ ዛሬ ፕሮሰሱን ብትጀምሪ እኮ የዛሬ 15 ቀን ይደርሳል ማለት ነው አታስብ በፍጥነት አረጋዋለሁ ሁለተኛውስ አንዴ መቼም ስለቀረብኩሽና መንፈስሽ ስላስደሰተኝ ነው እንደዚህ ማወራሽ ችግር የለም እንደታናሽ እህት ልታይን ትችላለህ ምን አለ ይህ ሰውዬ ባይኖር ኖሮ ተጠምጥሜ በሳምኩሽ ችግር የለም ችግር የለም ማለት ልስምሽ ይችላልው አራ አልወጣኝም ንገረኝ ለማለት ነው ነው እንዴ በነገራችን ላይ በሌላ ነገር አይደለም ጀስት በቃ በህትነት ማለት ይጉንጭሽ ላይ አር ዩ ኦኬ ያ ያ ኖ ፕሮብለም በነገራችን ላይ ከላይም ከታችም የሌላት አንድ ብቸኛ ሴት ልጅ አለች እናቷ የሶስት አመት ልጅ ሆና ነው ጥላብኝ ሄደችው አይሽ እንደ እናትም እንደ አባትም ሆኛ ያሳደኳት እኔ ነኝ ለነገሩ ዘንድሮ 12ኛ ክፍል ተፈታኝ ነች ውጤት እየጠበቀች ነው ያለችው ተመስገን ነው ደስ ይላል ኧረ ደስ አይልም ሀና አንቺ ነገሮችን ሁሉ እኮ በፓሪስ አይን እያየሽው ነው እኛ ነን ኑሯችንን የምናውቀው እንዴት እንዴት ማለት ጥሩ ነው አይሽ ሀና እኔ እዚህ አስተዳዳሪ በመሆኔ በጣም የተለየ ጥቅም ማገኝ አድርገው የሚያስቡ በጣም ብዙ ሰዎች አሉ። አየሽ? እርግጥ ነው አንድ አሮጌ ከርካሳ መኪና ሰጥተውኛል። ከትራንስፖርት ነፃ ነኝ። የቀበሌ ቤትም አለኝ። ኪራዩም እዚህ ግባም ይባል አይደለም። አየሽ? ኑሮ ግን በጣም ከባድ ነው ሀና። በጣም ግን እኮ ጉቦ ትበላላችሁ አይደል? የተገኝቶ ሀና እዚህ ያለውበት ወረዳ ህዝብ እኮ እንኳን ለጉቦ በልቶ ለማደር ራሱ የተጨነቀ ህዝብ የሞላበት ከተማ እኮ ነው አይሽ ምናልባት ያቺ እናንተ ደብዳቤ ትንሽ ከፍ ብታደርገኝ አይሽ ዛም እዚህም ተላውሼ የሆነ ነገር አላጣም ነበር በእውነት በእውነት እንዴ አሁን ራሱ ማለት ነው ይሄ የእናንተን 800 ሺህ ብር ያሶሰንኩት እኮ በስንት መከራ መሰለሽ በቃ ከሁለተኛው ክፍያ ላይ የሆነሽ ነገርማ እንዲለቀቅልህ ሞክራለሁ አይ አመሰግናለሁ ብዙም አትጨነቁ ማለት 200 ሺህ ዋን ከሰጣችሁኝ በቂ ነው ኦ ማይ ጋድ አይ ይሆን ያስደነቀው ነገር አይቶ ነው በእውነት 200 ሺህ ዋን ስላስፈቀድሽልኝ በጣም አመሰግናለሁ አይ ገና ሞክራለሁ ነው ያልኩት እኔም የመሬቷን ሞክራታለሁ ሁለተኛው ጥያቄ ይሄ ነው የለም የለም ማለት ይሄ በመሃል የገባ ነው ሁለተኛው አንዶ ሚሚየን ህንዶቹ ቢወስዱልኝ እዚህ ተምራለች ከዛ ኮሌጅ ትገባለች ከዛ የተሻለ ስራ ታገኛለች ወይ ደግሞ ስራ ትፈጥራለች ይወለሽ እህቴ የሚሰራ የሚፈጠርም ስራ የለም በቃ ከዚህ ሀገር ውልቅ ትበልልኝ ባክሽ ሄሎ ሄሎ ይቅርታ ማን ልበል እንዴ እንዴ እሺ እንዴት ናችሁ ከሚዲያ ከሚዲያ እሺ እየሰማሁ ነው መልካም ነገ ስንት ሰዓት ኦ 4 ሰዓት ላይ የመስክ ጉብኝት አለብኝ ከሰዓት 7 ሰዓት ተኩል ታደርግልኛል እሺ በቃ አመጣለሁኝ ስቱዲዮ ነው አይደል ወይዩቱ እሺ ከሚዲያ ነው አዎ እንግዲህ አንድ ዩት ፕሮግራም ተዘጋጅቶ የመክፈቻ ንግግር እንዳደርግ ጋብዘውኝ እኮ ነው በምን ላይ ነው የምትወያዩት አው የተማረው ኃይል እንዴት በሀገሩ ላይ መስራት እንደሚገባው ነው የምንወያየው እና ልጅ ላኪልኝ ነው የምትለው በፈጠረሻና የነገውስ ውይይት እሱ የቅድ ሽፋንና ያየር ሰዓት ማሟያ ነው ሀና ማን የተናገረው ኖርና ነው እኔ ብቻ የምጠየቀው ስማ የተናገረውን አድርጎ ያሳየን ብቻኛው ኢየሱስ ክርስቶስ ብቻ ነው እና ይክደኛል ብለ ታስባለህ ማሰብ ሳይሆን እየተረጠርኩ ነው አይውል መጣርጣር ያሳብ ልጅ ነው እንደፈለክ ብለው ገንዘቡ እየበዛ ሲሄድ ሰው ናቸው በኋላ መካካዱ ቢመጣስ ይሄው ለዚህ እኮ ነው ከስር ከስር እንካፈልም ለ ሐሳብ ገብቶኛል ግን እንዴት ብለን እናንሳው አንከ
እንካፈል ብለን ነው ሌላ ቋንቋ አለ እንዴ? እሺ ለምን እንካፈል አላችሁ ቢሉንስ? ገንዘብ ስለሚያስፈልገን እንላለን። ገንዘቡ የሚሰጣው ሰርታችሁ ነው ይባል በቃ ይሄ መልስ ይሰጣችሁ። ደሞዝ ቢጤ ቢታሰብላችሁ እስካሁን የሚያቁት 365 ሺህ ነው። ይሄውን የመጣውና በኋላም የመጣው 400 ሺህ ብር አይመለከታቸውም አያቁም። እሱ በኔና ባንቺ አካውንት ይገባል የኛ ገንዘብ ነው። አበቃ ጨረሰ። ትንሽ ትንሽ ብናቀምሳቸው በቃ ከ365ቱ ላይ ትንሽ ያለ አይደለም እንደዚህ ስላስ ያረጋሉ። ለእያንዳንዳቸው 4000 ይበቃል። 4000 በጣም ያንሳል። ማን አንቺን እዚህ ከተተ ነው እንዴ? ሃና አንቺ እኮ ሸርንሽ የኔና አንቺ እኩል ነው የሚሆነው። አመሰግናለሁ። ተንጂ ሃና ተመልሰ እንደገና ጭቃውስ እንገባለን እንዴ? እኔና አንቺ እኮ ያንድ እጅ ሁለት ግልባጮች ነን እኮ። የእጅ ግልባጭ እንዴት ነው? እንደዚህ ነው። እሺ ያስተዳዳሪውን ነገር እንዴት እናርገው? መቶ ወስኛለሁ። በቃ ከዚህ በላይ አንችል። የመሬቱስ ጉዳይ ማለቴ ሰጥሻለሁ ያለኝ ሸጠን እንካፈላለን። እሺ የልጁስ ጉዳይ? የማን ልጅ? ያስተዳዳሪው ላኪልኝ ያለው ነው። አይ እንልካታለን። የት? ኒው ዴሊ ሙምባይ ከካሽሚር አጠገብ።